ሰው ምን ይለኛል? ሰው ምን ይለኛል? የብዙ ሰዎችን ህይወት ወደ ኋላ ያዘ። ሰዎች ወደፊት እንዳይራመዱ ቢራመዱ እንኳን በሚያስፈልገው ፍጥነት እንዳይራመዱ የገደበ ያዘ። መጥፎ አስተሳሰብ ወይም ጥሩ ያልሆነ ልምድ ነው። እናም ሰው ምን ይለኛል የምትሉ ህይወታችሁን ሰው ምን ይለኛል የሚለውን ነገር በመፍራት ወይም ሰው ምን ሊለኝ ይችላል እያላችሁ ህይወታችሁን ጥሩ ወዳልሆነ መንገድ እየገፋችሁ ያላችሁ፣ የምትፈልጉትን ህይወት እየኖራችሁ ያልሆናችሁ ሰዎች እንዳለ ከዛሬ ጀምሮ ሰው ምን ይለኛልን ሳይሆን እኔ ምን ማድረግ ፈልጋለሁ? እኔ የማደርገው ነገር ልክ ነው ወይ? ልክ ከሆነ የፈለጉትን ይበሉ፣ እናንተ ምን አገባችሁ? አንድ ነገር ልንገራችሁ፣ ልክ ስሰሩ እንትን ይገሉዋል፣ ይሄ ጥሩ አይደለም ይሏችኋል፣ ወይ ካልሞከራችሁ አትሞክሩም ይሏችኋል። ዛሬ ምንም የሌላችሁ ጊዜ ስትጥሩ ስትለፉ ማበደር እየቻለ መርዳት እየቻለ የማይረዳችሁ ሰው ነገ ተነገ ወዲያ ስኬታማ ስትሆኑ እኔ እኮ እንደዚህ እንትን ብዬ ነበር ሊላችሁ ይችላል። ሜቢ ዩቲዩበር ሆናችሁ ገና 20 ሰብስክራይበር ያላችሁ ለት መጥቶ እንደዚህ ያረ ጥሩ አይደለም ኮንቴክቱ እንደዚህ ከሆነ እሱ እንደዚህ ነው ምናምና ሊል ይችላል። ግን ነገ 1000 2000 ሲኖራችሁ 20000 30000 ሲኖራችሁ መጥቶ ማሽቃበጡ አይቀርም። እና ሰዎች ጥሩም ሰራችሁ መጥፎም ሰራችሁ አርፋችሁ ተቀመጣችሁም በደንብ ሰራችሁም አልሰራችሁም ምንም ብታረጉ የሚሉት ነገር አያጡም። እና ሰው ምንድን ነው የሚለው ሳይሆን እኔም እንደማድረግ እንፈልገው እኔ ምን እያረግኩ ነው ብላችሁ ራሳችሁን አይታችሁ ገምግማችሁ የምትፈልጉትን ነገር የምትወዱትን ነገር አርጉ። አባቴ ሰው ሰራም አልሰራም ሀብታም ብትሆንም ድሃ ብትሆንም የሚል ነገር አያጣም። ሰርቆ ነው ምን ሆኖ የፈለጉትን ይበሉ፣ እናንተ ብቻ ጥሩ ነገሩን አርጉ። ጥሩ ነገር ሆኖ ብዙ ልንገራችሁ፣ ድሃ የነበራችሁ ጊዜ ሳገባችሁ ሰውዬ ሀብታም ስትሆን ይመጣል፣ ስኬታማ ስትሆን ይመጣል። እና ሁሉንም ሰው እናንተ ምን እንደሚሏችሁ ሳይሆን እናንተ ምን ሰርታችሁ ማሳየት እንደምትችሉ አስባችሁ ወጥራችሁ መስራት ነው ያለባችሁ። ሰው የሆነ ነገር እያለ ከሆነ ስለ እናንተ በብዛት የሚያወሩ ከሆነ እርግጠኛ ነኝ እየተሻሻላችሁ ነው፣ እየበለጣችኋቸው ነው። እነዚህ ሰዎች ህይወታችሁ ውስጥ የሆነ የጎደለ ነገር ስላለ ነው፣ ስለ ራሳቸው ስለማያምኑ እና አንዳንዴ እንዲያውም ይህ ሰው ምን አድርጓል እስቲ ምን አለው በሉ ይሁ እርግጠኛ ነኝ ምንም የለውም ወይ እናንተ ጎበዝ ተማሪ ስለመሆን ስታቅዱ አይቻልም ይከብዳል አረብስ ማምትና ኮ ስንት ሰዓት ለፍቶ እንደዛ ኮ ይከብዳል ሊላችሁ ይችላል። ይህን ሰው ብታዩት እርግጠኛ ነኝ ወይ ሰነፍ ተማሪ ነው ወይ ማጥናት የማይፈልግ ሰው ነው ወይም እናንተ ማዘናጋት የሚፈልግ ሰው ነው እንዳበልጡት ወይም ስኬታማ ያልሆነ ሰው ይህ ስራ ኮ ፊልዱ ኮ ያዋጣ ምናምን ሊላችሁ ይችላል። በቂ ገንዘብ አይገኝም ወር ደግሞ አንተ አትችልም አንተ ኮ እንደኔ አይነት ነገር ይጎላል ምናምን ሊላችሁ ይችላል። ግን እናንተ እስካመናችሁበትና በዛ ዘርፍ ላይ የሚያስፈልገውን ነገር እስካደረጋችሁ ድረስ ሰዎች የፈለጉትን ይበሉ ጥሩና ትክክለኛ ነገርን ማድረጋችሁን እንጂ ሰዎች የሚሰጧችሁን ኔጌቲቭ ፌሲዝም አትችሉም አይደረግም ምናምን ወዘተ አትስሙ አትፍሩ። እሱ ነው እስከዛሬ ያያዛችሁ። እነሱን መስማት ካቆማችሁ እነሱ የሚሉትን ኔጌቲቭ ነገር እንዳለ ካልሰማችሁና ፖዘቲቭን ጥሩ ጥሩ ነገርን ብቻ ከወሰዳችሁ በእርግጠኝነት ስኬታማ ትሆናላችሁ። የዛሬው መልእክት ይሄ ነበር። በሚቀጥለው መልእክት እስከምንገናኝ መልካም ጊዜ። ወዳችኋለሁ።